የትም አይደርስ የተባለው የአማራ ክልል የደፈጣ ውጊያ ከቁጥጥር ውጪ መውጣቱ ተሰማ ባህር ዳር ላይ የተኩስ ሩምታዎች ተሰምተዋል እረ ባህር ዳር ላይ ምን ተፈጠር የሚለው እስካሁን ድረስ አልተገለጸም የክልሉ ርዕሰ መስተዳደርም የት እንዳሉ እስካሁን ድረስ መወቅ አልተቻለም አማራ ክልል ላይ ሰላም ወርዷል በተባለ በ ሰዓታት ውስጥ ነው ዛሬ አዳዲስ ዜናዎች የተሰሙትም ይህ ከወደ አሜሪካም ጦርነቱ ይቀጥ ይቀጥል የሚል ድምጽ ተሰምቷል ይህ እንደ ሰደድ ሰዓት ኢትዮጵያን የሚነካካል የተባለውን ጦርነት ዋሽንግተን አረንጓዴ አብርታ ለፍ ወደፊት ተፈሳፈስ ማለቷ በርካቶችን ያነጋገር ነው ታዲያ ከትላንት በስቲያ አቶ አረጋ ከበደ አማራ ክልል አሁን ሰላም ሆኗል ባሉ በ24 ሰዓታት ውስጥ ግን አማራ ክልል ላይ ከባባድ ውጊዎች የተደረጉ መሆናቸውንና ከዚህም የከፋና የሞት ሽረት ውጊያ ሊደረግ መሆኑ ተሰምቷል ነዋሪዎችም የታፈኑ ሚስጥሮችን በቢቢሲ በኩል እንካቹ ብለዋል አማራ ክልል ላይ የሚሰማው የበርካቶችን ልብ ሰብሯል በተለይ በዛሬው ለት ቢቢሲ አማርኛ ያወጣው በርካቶችን ያነጋገረ ነው ምን አይነት ነገር ተሰማ የሚሉን በመረጃን ቀልባችን ሸክፈን ይዘናል ይበንዲ ሳለ በሌላ በኩል ደግሞ የመንግስት ሰራተኞች ስራ አቁመው አዲስ ዘመቻ መጀመራቸውም ዜና ተሰምቷል ገና የስራ አመት ከመጀመሩ የመንግስት ሰራተኞች በቃን ማለታቸው ከዚህ በኋላ እንዴት ሊቀጠል ነው በሚል የፌዴራል መንግስቱ በጦርነትና በውጭ ጫና ብሎም በህዝባዊ ላይ የሚታመስበት አመት እንዳይሆን የሚል ስጋቶች በርክተዋል ኮደር ማጣም አዲስ ትኩሳት ፈንድቷል ከዚህ በኋላ በአማራ ክልል ውስጥን የምንተዳደረው ወደ ትግራይ ለመሳብ እንዳት ሞክሮ የሚል ድምጾች ወጥተዋል በህወሀት በኩልም ወይ ፍንክች የሚል ነገር ነው የመጣው የፌዴራል መንግስት በበርካታ ጦርነቶች በተወጠረበት ወቅት ላይ ህወሀትም ይበቃኛል ብሎ መነሳቱ ሌላ እሳት ሆኗል የማይደር ስሜት የአማራ ክልሉ ውጊያ ወደ ደፈጣ ውጊያ መሸጋገሩ ያስፈራት አሜሪካ አስቀድማ በቀጥታ እስከ አራት ኪሎ የሚታወስ ነው አሜሪካ በቀጥታ የፌዴራል መንግስቱን በአማራ ክልል ያለው ውጊያ የሚባለውና መሬት ላይ ያለውን አስተያየታ መሬት ላይ ካለው ጋር አልጣጣም ቢላት ነገሩ እንዴት ነው ስትል በአማራ ክልል ሰሜን ወሎና በጎንደር ሰሜን ሸዋ ድረስ የሞት ሽረት ውጊያዎች መደረጋቸው እየተሰማ ነው የተለያዩ ከተሞችና የአቅራቢ ወረዳዎች ላይ በመከላከያና የፋኑ ይሎች መካከል ከባዱ ጥረት መንገሱን ደግሞ ዶች በለ ዘግቧል በተደጋጋሚ ውጊያዎች ተወጥሮ የሚገኘው የአማራ ክልል መከላከያና የፋኑ ታጣቂዎች መካከልም ከዛሬ ነገ ከባድ ውጊያ ሊቀሰቀስ እንደሚችል እየተሰማ ነው የክልሉ ርዕሰ መዲና በሆነችው ባህር ዳር ውስጥም ትላንት የተኩስ ድምጽ መሰማቱን የተገለጸው ዛሬ ከቀትር በኋላ ቢቢሲ አማርኛ በወጣው ዘገባ በአማራ ክልል አንዳንድ አካባቢዎች ላይ በመከላከያና በፋኑ ታጣቂዎች መካከል በቀጠለው ውጊያ ምክንያት በትራንስፖርትና በመድኃኒት እጥረት ነዋሪዎች ለችግር መዳረጋቸው እየተነገረ ነው የሚያሳዝነው ይህንን ነገር የክልሉ ርዕሰ መስተዳደርም ሆኖ የክልሉ አስተዳደር ትንፍሻ ለማለቱ ነው በላሊበላ ደብረ ማርቆስና ና ባሮ ቤት የሚገኙ ነዋሪዎች በቀጠለው ግጭት ምክንያት የትራንስፖርት ችግር የመድኃኒት እጥረት ና መሰረተ ፍጆታዎች እጥረቶች እንዲሁም ዋጋቸው መናሩን ለቢቢሲ አስረድተዋል በአንዳንድ የክልሉ አካባቢዎችም በመድኃኒት እጥረት ምክንያት ሙማን ለከፋ አደጋ መጋለጣቸውን ነው ነዋሪዎች የሚናገሩትም ከሰሞኑ በባህር ዳር ዩኒቨርሲቲ የህክምናና ጤና ሳይንስ ኮሌጅ ስር የሚገኝ የጥበብ ጊዮን ስፔሻላይዝድ ሆስፒታል በክልሉ ባለው ግጭት ምክንያት ስራ አቋርጦ ተቀምጦ እንደነበር ምንጮች ለቢቢሲ መግለጻቸውንና እኛ መዘገባችን ይታወሳል ቢቢሲ ከሆስፒታሉ ሰራተኞችና ከዩኒቨርሲቲ ኃላፊ ማረጋገጥ እንደቻለ ሆስፒታሉ የተለመደ መደበኛ ስራውን እየሰራ አልነበረም የአማራ ክልል መንግስትም ሰላም እየሰፈነና የአካባቢዎቹም የንግድ እንቅስቃሴ ወደ ቀድሞ ሁኔታ እየተመለሰ ነው ይላል ስማቸው እንዲጠቀስ ያልፈለጎ የላሊበላ ነዋሪ በአካባቢያቸው ውጊያዎች እየተካሄዱ እንደሆነ ገልጸዋል ከእነዚህ ውስጥም ብልበላ አይና ቡግና ኩል መስክና ጋሸኔ የተሰኙ አካባቢዎች ላይ ከቀናት በፊት ከባባ ውጊያዎች ማስተናገዳቸውን ይናገራሉ መሀል አዲስ አበባ ና ከባህር ዳር የሚሰጡ መግለጫዎች ግን አንዳች የተኩስ ድምፅ የሚሰማባት ምድር አትመስልም ከኢትዮጵያ ሰማይ ስር እንደ ዘገባው ከሆነ እንቅስቃሴን በመገደቡ ከከተማ ውጪ ሰዎች መንቀሳቀስ የማይችሉበት ሁኔታም ተፈጥሯል በተለይም በላሊበላ ዙሪያ ያሉ አርሶ አደሮች ወደ ከተማ መግባትና መውጣት በመከልገ ከላቸው የግብርና ምርቶች በሶስትና አራት ጥፍ ማሻቀባቸውን ኙኗር ይናገራሉ አማራ ክልል ላይ የሚናገርለት አቶ እንጂ አሁን ላይ ከባባድ ችግሮችን እያስተናገዱ ነው ተብሏል ከዚያም በላይ ደግሞ በርካቶችን በየቀኑ እየረገፉ ነው የአየር ጥቃቶች እንዳሉ ደግሞ አለም አቀፍ መገናኛ ብዝሃን ጠቆም የሚያደርጓቸው የድሮን ጥቃቶች ያመላክታሉ እንደ ቢቢሲ ዘገባ ከሆነ እርሳቸው እንደሚሉት BBC እማኝ ውጊያዎች የተካሄዱባቸው ካሉ ስፍራዎች የሚመጡ አርሶ አደሮችም ወደ ከተማዋ ገብተው ምርቶቻቸውን መሸጥ በሆኑ ወቅት ላይ አልቻሉም ምን የተባለው ለፋኖ ድጋፍ ይሰጣሉ እንዲሁም ታጣቂዎቹም ከእነዚህ አርሶ አደሮች ጋር ተቀላቅለው ይገባሉ በሚል ስጋት ወደ ከተማ መግባትም ተከልክለዋል ምን አይነት ሁኔታ እንደተፈጠረ ባይታወቅም አሁን ላይ ግን አማራ ክልል ላይ መንቀሳቀስ አስቸጋሪ ሆኗል የደፈጣ ውጊያ አንዶ አስጊነቱም ይኸው ነው ምንድነው ሲባል ደግሞ ከዚህ ቀደም የአሜሪካ የሴኔት አባላት ሳይቀሩ የተስማሙበት ነገር የደፈጣ ውጊያ በኢትዮጵያ ከተጀመረ ለረጅም ጊዜ ሊቆይ እንደሚችልና ለሜካናይዝድ ጦር መመለስ አስቸጋሪ እንደሆነ የደፈጣ ውጊያን ስልት በመተንተንም መንግስትን ደጋግመው አስጠንቅቀው ነበር አሁን ላይ ወደ አማራ ክልል የገባው የመንግስት ጦር ቢሆን ጥላውንም እያመን አይደለም ተብሏል እንደዘገበው አርሶ አደሮቹ ወደ ከተማዋ ከመጡ ምድብደባና እንግልት እንደሚደርስባቸው እኚሁ ኗሪ ያስረዳሉ በዚህ ምክንያት ምርቶቹ ከፍተኛ ሁኔታ ዋጋቸው መናሩን እንዲሁም እጥረት ማጋጠሙን የአካባቢው ነዋሪ ተናግረዋል አካባቢዎቹ ለሳምንታትና ወራት እንቅስቃሴ በመገደቡ የገንዘብ ምንጭ መቀዛቀዙንና የአካባቢው ምጣኔ ሀብትም እያሽቆለቆለ እንደሆነ ነዋሪዎቹ ገልጸዋል ከዚህ ቀደም ትግራይ ክፉኛ ደቀቀች አሁን ደግሞ አማራ ክልል ላይ ሌላኛው በትር ተነስቷል ለምንድነው ሰሜኑ ላይ እንደዚህ አይነት ነገር ማተኮር የፈለገው በሚል በ በተለየ ኦሮሚያ ብልጽግና የታማበት ነው በደብረ ማርቆስ አካባቢ ቢቢሲ ያነጋገራቸው ነዋሪ እንደሚሉት ከሆነ በሰላም ገብተን መውጣታችንንም አናውቅም ይላሉ ከተማ ወደ ሌሎች አካባቢዎች የሚያገናኘው አገር አቋራጭ ትራንስፖርቶች ከተቋረጡ መሰነባበታቸውንም ቢቢሲ ከነዋሪዎች ሰምቷል ከእንቅስቃሴዎች ገደብና ከትራንስፖርት መቋረጥ ጋር ተያይዞም ከፍተኛ የመድኃኒት እጥረት ገጥሟል ይላሉ ከመድኃኒት እጥረት ጀምሮ ይህ ብሎ መግለጽ አይቻለም ቃላት ያጥራል በመዳኒት እጥረት ምክንያት እናቶች ሕይወታቸው አልፏል ህክምና ባለማግኘታቸው ሰዎች እየሞቱ ነው ይላሉ በአካባቢ በተለያዩ ቦታዎች ላይ የተለያዩ የመንግስት ተቋማት በከፊል ስራ ቢኖር ውስን እንደሆነ ቢቢሲ ያነጋገራቸው የሸዋሮ ቤት ነዋሪዎች ይገልጻሉ። ኑሯቸው በከፍተኛ ስጋት ውስጥ እንደገበ የሚናገሩት እኚሁ ነዋሪ በከተማ ውጊያ ባይኖርም አካባቢ በግጭትና በደህንነት እጦት ምክንያት ምክንያት እየተፈተነ እንደሆነም ተናግረዋል በአካባቢው የትጥቅ ትግል እየተካሄደ በመሆኑ እንቅስቃሴ ተገድቧል መኪኖች በነፃነት መንቀሳቀስ አልቻሉም ይላሉ ነዋሪዎች በግጭቱ ምክንያት የአካባቢ ምጣንያ ተቀዛግዟል በኑሮ ውድነትና በሰጥታ እጦት እየተፈተንን ነውም ይላሉ የአማራ ክልል ኮሚኒኬሽን ቢሮ አላፊ ዶክተር መንገሻ ፈንተው ባሳለፍነው ሳምንት በሰጡት መግለጫ ላይ በክልሉ የሚገኙ በርካታ አካባቢዎችም ሰላማቸው እየ የተመለሰ ነው ብለው ነበር ይህ ደግሞ ስላቅ ነው ተብሎለታል ምክንያቱም ደግሞ ነዋሪው የሚናገረውና የክልሉ መንግስት የሚናገረው አልተገናኝቶም ሆኗል ይህ በእንዲስ አለ ታዲያ ራያ አዲስ እሳት መጣው መጣው እያለ ነው በራያ አላማጣ ጊዜያዊ የሽግግር አስተዳደር እንዲቋቋም የጠየቀ ሰላማዊ ሰልፍ ተካሂዷል ይህ ሰላማዊ ሰልፍ ግን ወደ ትጥቅ ትግል እንዳያመራን የተፈራው ምክንያቱም ደግሞ በአማራ ክልል ክልል ከዚህ ቀደም የትጥቅ ትግሉ ከመጀመሩ አስቀድሞ ተደጋጋሚ የሰላማዊ ሰልፎች ሲካሄዱ እንደ ቁራጮሆ ያቆማሉ ነበር የተባለው ሆኖም ግን የጥይት ሩምታውን እየዘነበ ነው የራያ ማነት ጥያቄ በዝበውሳኔ ልባት እንዲሰጠው መንግሥት ያስቀመጠው አቅጣጫ እንዲተገበር የጠየቀ ሰላማዊ ሰልፍ በአላማጣ ከተማ ተካሂዷል መንግሥት ከህዝብ ጋር ባደረገው ውይይት በአካባቢው ጊዜያዊ የሽግግር አስተዳደር እንዲቋቋም አረገ ተረጋግጧል ያሉት ሰልፈኞቹ ሆኖም ይህ ሳይተገበር ወር እንዳለፈው አመላክተዋል ዞኑ ከ በላይ ምንም አይነት በጀት ከመንግስት እንዳልተመደበለት ሰልፈኞቹ አሰምተዋል ይህም በኢኮኖሚውና በማህበራዊ እንቅስቃሴው ላይ ያደረሰውን ተጽዕኖ አስረድተዋል የትግራይ ክልል ጊዜያዊ አስተዳደር ኮሚኒኬሽን ጽህፈት ቤት ኃላፊ የሆኑት ረዳኢ ሀለፎም የሽግግር አስተዳደር ጥያቄውም ሆነ ጥያቄው እንዲተገበር የሚደረጉ ግፊቶችም ይህ ህገ ግስታዊ ናቸው ሲሉ ተቃውሟቸውን አሰምተዋል ጥያቄው መቅረብ ያለበትም ለትግራይ ክልል ነው ሲሉ ሌላ አዲስ ነገር በዚህ ደግሞ በሰሜን ወሎ ላይ ሊነሳ እንደሚችል ያመላከተ ነገር ነው የመጣው በሰሜን ወሎ ላይ የሚገኘው የራያ አላማጣ ነው አሪገን ነጻነቴን አግኝቻለሁ ከዚህ በኋላ ማንንም መልሶ አይረግጠኝም የሚል ድምጾች ደግሞ በዚሁ ሰልፍ ላይ ተሰምቷል ይበንዲሳለ ታዲያ ሰራተኞች በኩል ደግሞ የሥራ ማቆም አድማ ተጀምሯል ከ500 በላይ የሾኔ የመጀመሪያ ደረጃ ሆስፒታል ሠራተኞች የሥራ ማቆም አድማ ላይ መሆናቸውን ቲክቫ ዘግቧል በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ከተማ ላለፉት ሦስት ወራት የተቋረጠባቸው ደሞዝ እንዲከፈላቸው ያቀረቡት ተደጋጋሚ ጥያቄ ምላሽ አለማግኘቱን የገለጹት የሾኔ የመጀመሪያ ደረጃ ሆስፒታል ሰራተኞች በሥራ ማቆም አድማ ላይ እንደሚገኙ ቪኦኤ አማርኛ ዘግቧል በጊዜ የተቋረጡትን ጨምሮ ከ በላይ የሆስፒታሉ ጠቅላላ ሰራተኞች እንደተስማሙበት በጠቀሱት በዚሁ የሥራ ማቆም አድማ ምክንያት ከ600 በላይ ለሚሆን ህዝብ አገልግሎት ይሰጣል የተባለው የመጀመሪያ ደረጃ ሆስፒታሉ ሥራ ካቆመ እንሆ ሰባት ቀን እንዳለፈው ሰራተኞቹ ተናግረዋል መንግሥት ህስ ቢሆን ሰባት ቀን ሙሉ አጠቃላይ ሆስፒታል ሲዘጋ እንዴት ዝምታን ይመርጣል በቶሎ ችግሩ ተፈቶ ማኅበረሰቡ አገልግሎት ማግኘት ለበትም ወይ አይደለም ለሰባት ቀን ለግማሽ ቀን ሆስፒታል ሲዘጋ በርካታ ነፍሶች ሊቀጠፉ እንደሚችሉ እንዴት አይገነዘብም በሚል ሌላ ቁጣ ተነስቶበታል አንድ ስማቸው ለደህንነታቸው ሲባል እንዲገለጽ ያልፈለጉ የሆስፒታሉ ሰራተኛ የበጀት እጥረት እየተባለ ከባጀቱም ከፍቶ አሁን ደግሞ የናሴ መስከረም ውሎ ወር ደሞዝ አልተከፈለም አምናም ደሞዝ ሳይከፈለን ቀርቶ ብዙ ባለሙያዎች ሰራ ለቀው ሲሄዱ ነበር ያሉት እኚሆ ስማቸው እንድንገለጽ ያልፈለጉትም ማኝ እኛ ያለነውም ደሞ ሳይከፈለን ስራ መስራት አንችልም ብለን ነው ለቀን ይወጣ ነው ሲሉ ተናግረዋል ለረሃብና ለአደጋ ተጋልጠናል ደሞ ሳይከፈል እንዴት እንሰራለን እኛ የተራብን ምን እንደኔ ምን ሰራው መጀመሪያኛ ራሱ መታከም አለብን እኛ መዳን አለብን ብለን ነው ያቆምነው ነው ከሁለት አመት በፊት ያልተከፈለ የትርፍሳት ክፍያ አለ የሁለት ወር ክፍያ የት እንደሄዳ አይታወቅም ማንም ባለሙያውን እንደ ባለሙያ የቆ ጠር አይደለም በማለት ነው በቁጣ ለቀን ይወጣ ነው ሲሉ አክለዋል ከዚህ ቀደም ጋዜጠኛ ኤልያስ መሰረት ባወጣው አንድ አስደንጋጭ ሪፖርት ከሆነ መንግስት ከሰራተኞች ላይ ለካድሬዎች አበል በሚል ደሞዝ እንደሚቆርጥና አንድ ካድሬ ለ15 ቀንና ወር አበል በሚል እስከ 500000 ብር እንደተከፈለ ያወጣው ያ አስደንጋጭ ሪፖርት አሁን ላይ መነሳት ጀምሯል ምክንያቱም ደግሞ የሁለት ወር ደሞዛቸው የት ሲገባ ይህ ደሞዝ ወደ ካድሬ ስልጠና ተዘዋወረ ወይ የሚል ጥያቄን አስነስቷል አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በደናቆዩን ጤና ይስጥልኝ